morning. Uhud no, tenesichallo qoyichallo ketenesaw gin qasbiye tatbe hulu neger pack arege jerishallo. Algaw ngidi temeche algal neberem by the way. Majemere qen eza no yetenyawot na tlant zi bezi bekul gin yilayyal and lay malet aykematem selezi band bekul bicha na metenyat yichalkun. Then yeah, I hope baka ጨረስኩኝ just finish ቃነሳስቼ መልቀቅ ነው እና ሰረሳ public ቦታ ማለት ውጪ ካልሆነ በስተቀር ሁሉ building የገባውት building ምንድነው በማማረኛ ፎቅ I don't know ፎቅ ወሰለ ፎቅ ሌላ ነገር ነው ግን ሁሉ ቦታ አንድ ቦታ ውስጥ ከገባን ይሄን ማረግ አለብኝ ስለዚህ አሁን ሆቴል ውስጥ እስካለው ድረስ ይሄን አርጌ ነው የምንቀሳቀሰው ኦኬ ያው ጨረስኩኝ ባይ ባይ ክፍል ቁርስ ገና አልበላሁም ስለዚህ አሁን እስቲ ቁርስ ሄጄ ፈልጋለሁ የት ገና እንደምበላ ምን እንደምበላ ማላቀም ግን አሁን 11 ተኩል ሊሆን ነው ስለዚህ ርቦኛል እስቲ ድሮ የኖርኩበት ቦታ ላሳያችሁ እዚህ ነው ሰፈሬ እዚህ ነው የኖርኩት ሁሌ በዚህ መጥቼ እዛ ነው ያ ቢልዲንግ ያ ፎቅ እዛ ታች ያ ሁሉ ክፍሉ ሁሉ ይታየኛል የዛሬ ቁርስ ይሄ የኬኤፍሲ ነው ዶሮ ራፕ ከሰላጣ ጋር በጣም ወደዋለሁ ፋይናሊ ቤት ደረስኩኝ ረምኮ ቤት የለም ልጆቹን ሄዶ እየመጣ ነው ግን እንደማየው ይሄን ሊሰቅል ነበር ይሄ የቲቪ ማለት ይሄን መስቀያ ነው እዛ ግርግዳ ላይ እንድንሰቅለው እና ይሄን መጣ ካርታ በደጅ ነው ግን የክሪስማስ ካርታ አንድ ሰው ላከልን ኤንድ ያ ምንም አልተለወጠም ከዛ ውጪ ማሊ ማሊ ሺ Oh, hello, everybody is back. Debina Ursina, Debbie. አሁን እርጉዝ ናት እና ቤቢ ሻወር ማድረግ ስላልቻለች ኦንላይን እናደርጋለን ካዶ ተልከዋል ወደ እነሱ ቤት እና አሁን ካሜራ ላይ ካዶቹ ያገኙትን ካዶ ያሳያሉ እና ጀስት ፓርቲ እናደርጋለን ኦንላይን ሀይ ቀስበል መስሪያ ቤት እንሂድ ምንድን ነው አፍኩስ ነይ ወደዛት ድረስ አንዴ መስሪያ ቤት እንሂድ ብሎ እዚህ መጣን እግር መሰራ ነገር የለም እና ነገም መስራት ያለብኝ ነገሮች አሁን መጀመር አልፈለኩም የት ነው የምትሄደው ቤስ ፔላ መብራት ያጠፋል ደግሞ ሁሉ ቦታ በሩ ልትዘጊ ነው ወንድማን ትፈራለች ሾኮላ የለም በተይ ትፈች ሾኮላ
ይሄን ቦታ ተሰውሳላችሁ እዛ yes perhaps ምግቡ ቦታ ነው እና ጥሞኝ ዛሬ እስቲ መተን ይሄን እንብላ ማነው ገስተን እንብላ ብዬ here I am ተደለከ ነይ ጋር መንፊ ሃይሜ ፊቲ ሳለ ኦ ያው ቆበስ ና ፎጣ ዳ መንፊ እዛ ነው ኬክንስ ምን እየበላን ነው ይጣፍጣል አይደል ዛሬ ሶፋ ላይ ነው መንበላ ሶፋ ደሳለክ ኦ ምን አልበራ ኬስቦም ኬስቦም በርቶ አላ